بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته ودنا يتكبراتشو هي برنامجين تملكاتشو تشي الله سلام ره الرهي بركته كنا انتقاري هوني يالكن رمضان صوص تنيوك اللي درسنا رسالتنا في رمضان يا رمضان ملك تحجين صوص تنيو اللي درسنا الرسالة الثالثة صوصتن يوم الاكتاج اللي ذاري بالأهل فالله فكادين نقنيال خلتي أسلفنا اتشو وانا وانا ملكتوج وانا وانا دبدا بيوج لنا انت اللي درسو يمي قباتشو نسلفنا بالله فكاد يزاري ودقمو ملكتاجين كيف تعيش رمضان رمضانا انديتنا ويمتنورو رمضانا انديتنا ويمتنورو رمضانا انديتنا يمتنورو ان شاء الله يزاري ون بروغرامين كأستاذ عبد اللطيف قارنو استاذ عبد اللطيف انكم دهنا متى خير استاذ كيف تعيش رمضان رمضانا انديتنا يمتنورو انت تملكاچوچاچن الس رمضانا انديت ينوروت ሁለት ጥያቄ ان شاء الله በጣም ሙሐይር የሆነ سؤال ነው ወይም ጥያቄ ነው ለምን እንደው ግዚያቶች ይሄዳሉ ሰናስብ ሶስተኛ ቀን ውስጥ ደርሰናል رمضان ደሞ ትርፋቱ በጣም ብዙ ነው ብዙ ነገራቶች ይዙናል ይወስዱናል ማለት ነው ሌሎችን ነገራቶች ለመስራት ግዚያችንን ቢዚ ስናደርግ ብዙ የሚያመርጡ ነገራቶች ይኖራሉ ብዙ የዒባዳ አይነቶች አሉ ነገር ግን ምንም ይሁን ምንም رمضانን بعبادة منور مالكام نمي رمضان عرق النور يمي لو يكبدل بيهونم زيكار من دلنا من نساتي هل لبث نقر دني رمضان هونم مال بفيت منبر لابد رمضان يزاري الرمضان وسدن ودم جمر يوم من لسن ما نساتي قد نمي هون رمضان زاري ለኢዕላናat ወይም የተላዩ የንግዳቸውን እንትን ማስተዋወቅ የሚጠቀሙ ሰዎች ወይም ደግሞ ብዙ የምግብ አይነቶችን በመሰብሰብ ብዙ የምግብ አይነቶችን የሚጠቀሙ ሰዎች አሉ። ሳይደርስ ሁለት ሶስት ወር ተቀድሞ ማስተዋወቅ ብዙ ነገሮች ማለት ሰለፎች 6 ወር ያ አላህ አድርሰን ሲሉ ሌላ ዝግጅት ዛሬ ደግሞ በዛ ተቃራኒ ይኖራል። ስለዚህ ላቡድ እነዚያን ሰዎች እንዴት ረመዳንን እንዳሳለፉ እርስ በርሳችን መጠየቅ ይገደናል ይሆነው ከዚያ በኋላ ደግሞ እንደነዚያ ሰዎች እንዴት እንሆናለን ያም ሳይሆን ይሄ ትልቅ ትሩፋት ያለው ረመዳን እንዴት በእኛ ላይ ማለፍ አለበት والله ጊዜው በጣም አጭር ነው الله አጭር ነው ብሎ ነግሩን ايام معدودات علينا الله ውስን ቀናቶች ናቸው አለ አላህ ሱብሃነሁ ወይ 9 ቀን ነው የሚሆነው ወይ 30 ቀን ነው የሚሆነው ይሄንን ወር በዒባዳ ማሳለፍ አስፈላጊ ነው እንዴት ነው በዒባዳ ምናሳልፈው አወለን ግብ መቅረጽ ይግድ ነው የሚሆነው ثانياን እነዚያን የቀረጽናቸውን ግቦችን ደግሞ ለማስፈጸም መንገዶችን መፈለግ አስፈላጊ ነው የሚሆነው ማለት ነው የመጀመሪያው እንዳንድ ነጥብ አድርገን بنናወራበት መልካም ይመስለኛል የመጀመሪያ ስራችን ሐቂቀተን ኢባዳ ማድረግ አለብን ብለናል ረመዳን መቼም ትልቁ ስራ ትልቁ መድረክ የኢባዳዎች ትላዩ ኢባዳ ማፈጸሚያ ነው ብዙ ነገሮች ሰዎች ረመዳን ቢዚ ያረጋቸዋል ኡስታዝ ቀድም እንዳነሳው እነዚህን በጣም የተዘበራረቁ ፕሮግራሞችን ለመፈጸም አላማ ግብ ማስቀመጥ ያስፈልገናል ማለት ነው ለምሳሌ ዛሬ ሶስተኛው ቀን ላይ ያለሁት ምናልባት ከሶስት ቀን በፊት ያልቀረጸ ሰው ዛሬ ጀምሮ ራሱ መቀረጽ አለበት ማለት ነው። ስለዚህ አሁን እንደነሳው የመጀመሪያው ስራችን ግብ መቀረጽ አላማ ፕሮግራም ማበጀት አለብን ማለት ነው። በሁለተኛው ያነሳው ፕሮግራማችን እንዴት እንደምንፈጽመው የምንከተላቸው መንገዶች بارك الله فيك እስኪ የግቡን ዋና ዋና ነጥቦች አንሳልን ይሻላል። ብዙ ናቸው ዑለማዎች ብዙን ጠቅሰዋል ከነዚያ ውስን የሆኑ ጠቅለል ያሉ ነጥቦችን ብናነሳ መልካም ነው። አንደኛ ኩን ሙተሽውቀን الى رحمه الله ይሄ አንድ ነው። ሁለተኛው ረመዳን ለመኖር የግድ የአላህ الرحመት መፈለግና መናፈቅ
አለብን ማለት ነው። አንድ ሁለተኛ ደግሞ ንያን ኢስቲህዳር ማድረግ አለብን። የምን ንያ ነው? አላህ Subhanahu Wa Ta'ala የሰራሃትን ወንጀል ትንሽም ይሁን ትልቅ ያለፉትንም ይሁን አሁን የሰራሃቸውን አላህ ይመረኛል የሚለውን ነገር የግድ በልባችን ውስጥ ማምጣት ማመላለስ የግድ ነው የሚሆነው። አንዱ ሀደፋችን ነው። ሌላው ደግሞ هذا الشهر هو شهر العتق من النار يهور الله سبحانه وتعالى يميفلغاچون يميمرطاچون بياندندو ليلت وسط لا اله الا الله والله تلك مصيبه مندنا ايقن كاملتن زاري ليلت ثلاثه ليلتنا يا اخي تمدبنال ويسال تمدبنا انا قم الله لم يقع نصاوتتونال على وطانا ብዙ ቀናቶች አሉ። አሁን ተስፋ መቁረጥ የለብንም እንቀጥልበት አለን ማለት ነው። ስለዚህ ሌላኛው ሀደፋችን ግባችን መሆን አለበት ሩሃችን ወይ መንፈሳችን ከእሳት ነጻ መሆንን ለመፈለግ የበላይ መሆን አለበት ማለት ነው። እንዲሁም ደግሞ አሁንም የሚቀራል وكذلك إقامة حاكمية الله سبحانه وتعالى على النفس اتش النفس እንደፈለገ ማድረግ የሚችል ማን ነው? አላህ Subhanahu Wa Ta'ala ሙሉ ልብህ ለአላህ Subhanahu Wa Ta'ala ስጥ። በአثر ውስጥ የተጠቀሰ ነገር አለ። አላህ Subhanahu Wa Ta'ala اذا كنت له كما يشاء ሱን ደሚፈልገው አንተ ከሆንክለት የኩለከ كما تشاء خلاص አንተ እንደምትፈልገው አላህ ይሆንልሃል ማለት ነው። ስለዚህ ዋናው ነገር ነፍስህ ለአላህ ስጥ ማለት ነው። ሌላኛው ግብ ደግሞ መቅረጽ ያለብን ግብ አኽላቃችንን የማሳመር ስርዓትን ወይም ህግን መቅረጽ አለብን ይድ አንዴ ነው። وكذلك ግዚያችንን በመጠበቅና ዒባዳ ላይ ማዘውተርን እንደ ስልጣና ራሳችንን ይሄንን ነገር በነፍሳችን ላይ ማለት ነፍሳችን ይሄን ነገር እንድት ቅጣቴ العذاب الالم ቅጣቴ ደግሞ አሳማሚ የሆነ ቅጣት እንደሆነ ነገራቸው ነው። مؤمن في حياته يعيش بين الخوف والرجاء باند بكل يا الله الرحمه يفلقه باند بكل ደግሞ يا الله ان عذاب يفرح ነው መኖር ያለበት። ይሄ متوازن የሆነ جناح ነው كنف بالنزي بهولت كنف متاكل ነው የሚበራው ማለት ነው። نعم الله سبحانه وتعالى رحيمنا ነብዩ አለይሂ ሰላቱ ወሰላም አንድ ያሉት ነገር አለ። አንደኛቹ በስራው ጀነት አይገባም አሉ። ለይድخول احد الجنه بعمله ያሉ ነብዩ አለይሂ ሰላቱ ወሰላም። ያ اخي በስራ ላይ መመካትን ትተህ ማለት ነው። በመትፈጸማቸው ዒባዳዎች ላይ መመካትን ትተህ በአላህ ላይ ተመካ። ان رحمتي وسعت كل شيء الى الله يعني اذنت كلنم نجر سفتالچ يزالچ الى الله سبحانه وتعالى فساكتبها للذين يتقون نزيع الله لم يفروا سوج صفات الله الى الله سبحانه وتعالى عندኛችሁም በሰራ ጀነት አይገባም አሉ ነብዩ አለይሂ ሰላቱ ወሰለም። ሰሃባዎች በጣም ተደነቁ። قالوا ولا انت يا رسول الله ارسون كان بيقولوا انت الله ملكتኛው حبيب الله عز وجل يا الله سبحانه وتعالى وداجناچ الله مرطاچوال اشرف خلق وضع الارض بزيچ مدر لاي كتگنونا كزيچ مدر كالفو غنا كميمطم سوچ بلاچو فطور نبي عليه الصلاه والسلام حتى هو صلوات ربي وتسليماته عليه لا يدخل الجنه بعمله حتى اساتچو بسراچو جنتن ايغبون بلوا صحابوچ تننقوا ولا انت يا رسول قال ولا انا الا يتغمدني الله بواسع رحمته الا يتغمدني الله بواسع رحمته بسفي ورحمه الله اسجبتوني بيون انجي جنتن مغبات አልችልም ብለዋል። ይሄ ደግሞ የግድ የምንሰራቸው ዒባዳ ከአላህ እዝነት ጋር አቆራኝተን መስራት አስፈላጊ ነው የሚሆነው የሚለውን ያሳያል ማለት ነው። ስለዚህ لابد من التشوق الى رحمه الله يا الله الرحمه مكجل منافق የግድ ነው የሚሆነው ማለት ነው። ሁላችንንም ደግሞ ማወቅ እንዳለብን ተመልካቾቻችንንም አላሁ عز وجل ارحم بعبده الله ለባሪያው ያዝናል ባሪያው ለራሱ ከመያዝን በላይ አላህ Subhanahu Wa Ta'ala ያዝናል።
አንድ ቀን ነብዩ አለይሂ ሰላቱ ወሰለም ሙርከኞች ተማርከው ከተሰበሰቡበት በኋላ በተሰበሰቡበት ቦታ ላይ የሆነች ልጅ የሆነች ሴት እናት ልጇን አታለች እየፈለገች ነው ልክ ልጇን ስታገኝ ሮጠችና አቅፍ አረገችው ነብዩ አለይሂ ሰላቱ ወሰለም ያዩ اترون هذه طارحه ولدها في النار قالوا النبي عليه الصلاه والسلام لصحابه صلى الله عليه وسلم اتشيت يرسل لج اسات وسط تطلالج بلاچو تجمتالاچون قالوا لا يا رسول الله اي اطلم انت يا الله ملكتنيا هوي النبي عليه الصلاه لله ارحم بعباده من هذه بولدها قالوا النبي عليه الصلاه والسلام الله سبحانه وتعالى እቺ እናት ለልጇ ከመታዘን በላይ ለባሮቹ ያዝናለ ስለዚህ ያአላህ ረህመት መናፈቅ ይገደነም ይሆነው ይሄ አንዱ ግባችን ነው ያአላህ ረህመት የናፈቀ ሰው والله አላማው ይሳካለታል ለረህመቱም ረህመቱን ለማግኘት ምክንያት ሊሆን ይችላል ስለዚህ ይሄ አንዱ ወሳኝ ሀደፍ ነው በልሐቂቃ ጀዛከላህ ኸይራን ሐሪፍ የሆነ ገለጻ አድርገህልናል ተመልካቾቻችንም እኛም አሁን ካለንበት ደቂቃ ጀምረን እስኪ ያአላህን ረህመት ያአላህን እዝነት እንናፍቅ ምናፈቁንም አላህ Subhanahu Wa Ta'ala ይወፍቀን በልሐቂቃ ከሱ ቀጥለን ማየት ያለብን ነጥቦች አሉ እንደው ከጊዜያችን አንጻር ለመቆጠብ ሌላው ማየት የሚጠበቅብን ያአላህን ማህሪነት استحضار مغفرة الله عز وجل ያአላህን ይቅርባይነት በቀልባችን ውስጥ ማስቀመጥ ማሰብ በመንሰራው ስራ ላይ እንዴት ይሄንን እናስብ ይሄንኛው ከመጀመሪያው ጋር የሚተሳሰር ነው አንድ ሰው ያአላህን ረህመት ፈልጎ ከሆነ ያአላህን ረህመት ናፍቆ ከሆነ ይሄ ራሱ አን የመግፊራ ምክንያት ነው የሚሆነው ለምን እንደሆነኛ በረመዳን ውስጥ አንድ ሰው መቅረጽ ካለበት ግብ አንዱ አላህ ወንጀሉን እንደሚምረለት ንያውን ማቅረብ አለበት የምንለው لان هذا الشهر هو الشهر تكفر فيه السيئات يهور ወንጀሎች የሚታበሱበት ወር ስለሆነ ነው ነብዩ አለይሂ ሰላቱ ሰላም صحيح هنا حديث وسط من صام رمضان ايمانا واحتسابا غفر له ما تقدم من ذنبه لمهرته ورنا رمضان امنوبت من داونك الله فلقو يصوم سو الله يالفون ونجل مرلات قلبه مقومم كهونه صلاه الليل مسجدم كهونه منالو من قام رمضان ايمانا واحتسابا يا رمضان النور بالله امنو من داونك الله فلقو لرسو يسجد ويم يقوم سو غفر له ما تقدم من ذنبه كمعصيه كونجلو يالفو يمارلتال بلوال ان هي وسان يكون هدف عنده ما ميهونو استحضار مغفره الذنوب الله وانجلاتنا يمرلنال يميلو نيان استحضار مارك ويم بوستاتشن مياز ይሄንን እንደ አንድ ሀደፍ ቀርጸን መሄድ በጣም ወሳኝ ነው የሚሆነው ለዚህ ነው ኢንሻአላህ باذن الله جزاك الله خيرا انتنم رحمتون مكجل እንዲሁም ያአላህ ማህርታ መከጀል የሚለው ሁለት ትልልቅ ግቦች ላይ ደርሰናል በሶስተኛ ደረጃ ማየት የሚገባ ነው ሁላችንም እዝነቱንም ከጅለን ረህመቱን ማግፊራውን ይቅርባይነቱንም ከጅለን ትልቅ ሀዲፍ አለ ኢትኩም ሚነ النار ከእሳት ነፃ መባል እንዴት ነው ከእሳት ነፃ መባልን በ30ውም ቀን ውስጥ ፕሮግራማችን አድርገን የሚይዘው ماذا لو قيل لك انه بباله عند ملكته بمطعنا انت كاسات نصانو نصانا انت يميل ملكت لهونتو بمطع مندنا ميسما والله ميسمان اندستا يهن ياكلن بلن مغمتان شل حقيقه دغمو نبي عليه الصلاه والسلام اند تناغروت منم ترطاري يلو برمضان الوسط الله سبحانه وتعالى كاسات نصا يمياوطاچو بزو باروچ الله بيلليت وذلك كل ليله بلا النبي عليه الصلاه والسلام በየለሊቱ አላህ Subhanahu Wa Ta'ala ነፃ የሚያወጣቸው ባሮች አሉ። ስለዚህ ከእሳት ነፃ ለመውጣት ግብቅረጽ ይምንድነው አስባቦች አሉ። حتى تعتق من النار ከእሳት ነፃ እንድትሆን እምትከናውናቸው እምትፈጸማቸው ምክንያቶች አሉ። እነዚያን ምክንያቶች በመፈለግ አላህ ነፃ እንዲለን መፈለግ አስፈላጊ ነው የሚሆነው። ያለፉት ሰለፎቻችን ይህንን ነገር በጣም استحضار ያደርጉ ነበር
በተለይ በተለይ አላህ Subhanahu Wa Ta'ala ተቀበለናል ወይስ አልተቀበለንም የሚለውን ማለት ነው። ዩሱፍ ኢብኑ ዑበይድ የሚባል አንድ ሰው የአድሃ ቀን ኡድሂያ ማለት ነው የተወሰነው ያረደውን ኡድሂያ መጣና ሰደቃ ሰጠ። ከሰጠ በኋላ ማለ والله ما اراه يتقبل مني شيئا الله سبحانه وتعالى كزي نجر منن يقبلنيال بيي على السبب واني والله اخشى ان اكون من اهل النار كزي مغار نو كزت ابو حالا نو اخلاص الله قالت كنغغرو انديان صبارق معناتها كزيهم غير كن الله سبحانه وتعالى اسات بالبيتوج اندادرغن اسغالو يزي حينت سغات يالو سو من يادرغال كاسات الله سبحانه وتعالى نص اندياوطاو የዚህን መንፈስ ይጨምራል ማለት ነው። ምክንያቶችን ያደርጋል ማለት ነው። መሙ ዘሀቢ ረህመቱላሂ ተዓላ አለይሂ ያሉት ነገር መጥቀስ ፈልጌ ነው። ምን አሉ? كل من لم يخشى ان يكون من اهل النار فهو مغرور قالوا ያንዳንዱ ከእሳት ባለቤት ከእሳት ነጻ አልሆንም ከእሳት ነጻ ኩሉ መለም ከእሳት ነጻ መን የእሳት ሰው መሆንን ያልፈራ ሰው ከእሳት ሰዎች መሆንን ያልፈራ ሰው مغرور የተታለነ ነው ይላሉ። ስለዚህ እዚህ አይነት ሐሳብ ወይ እዚህ አይነት እምነት በልባችን ውስጥ ካለ የግድ ከእሳት ነጻ የሚያወጡ ነገራቶችን እንድንፈጽም ያግዘናል ነው ተልቀ ሐዳፍ ነው። ጀዛከላህ ኸይር። ምንም አይነት ስራ ይስራ ምንም አይነት ትልቅ ስራ ምንም አላህ ዘንድ ይወደዳል ብሎ ግምት ወይ ስራ ግን ጀሃነም የሚባል ሰዓት አለብኝ ልገባ ይችላል ብሎ መፍራት አለበት ማለት መፍራት አለበት ካልፈራ የተታለለን ይላል መምዛህ ረህመቱላህ አለይሂ። ሱብሃንአላህ። ጀዛከላህ ኸይር ኡስታዝ። ስለዚህ አንደኛው ትልቁ ግባችን በየሌሊቱ በየ30ኑ ቀኖች ስንጾም ሐቂቀተን እስኪ ጀሃነምን ማስተዋወስ አላህ Subhanahu Wa Ta'ala ነጻ ይንድል ትልቁ አላማችን ነውና ይሄን አንድኛው ግባችን እንዲሆን ረመዳንን በሐቂቃ እንድንኖረው መልእክታችን ነው። በሌላኛው ጋር እዙ አብረ ማየት የሚገባን ባለን ወቅት ማለት ነው የአላህ Subhanahu Wa Ta'alaን የኛ ሐኪም መሆኑ በራሳችን ላይ እኛ በአላህ ቁጥጥር ስር መሆናችንን በዚህ ወር ውስጥ ራሳችንን ማዘጋጀት አንዱ ትልቅ አላማ ሊሆንን ይገባል። በዚህ ላይ የቱን ያክል ነው እስኪ ምን እንመክረው? ሙራቀባ የሚባለው ነገር ሁሌ አላህ ያየኛል ይከታተለኛል የሚል ነገር ትልቅ ዒባዳ ነው። በተለይ በተለይ ደግሞ ረመዳን ወር ውስጥ ማለት ነው። አላህ ያየኛል የሚል ነገር ካለ አስተሂ ሚን አላህ የሚል ከሆነ አንድ ሰው ትልቅ ሐደፍ አለው። ያም አይኖር ከሆነ ግን በረመዳን ወር ውስጥ ውጤታማ ላንሆን እንችላለን። ሙሉ ነፍስህን ለአላህ Subhanahu Wa Ta'ala መስጠት ማለት ነው። ቅድም ያልከው ሐቂቀቱ ሶም የሚለውን በአግባቡ መፈጸም ነው። ሙሉ ነፍሳችንን እንድትጾም ማድረግ መሰለን ከመግብ ከመጠጥ ብቻ ራሳችንን መቆጠብ ሳይሆን አይናችን ከሐራም ነገር መጾም ጆሮአችን ሐራም ነገር ከመስራት መቆጠብ ወይ ከማዳመጥ መቆጠብ በመላሳችን ሐራም ነገር ከመናገር መቆጠብ እነዚህ ሁሉ እዚህ ውስጥ የሚካተቱ ናቸው። በነፍሳችን ላይ ሐኪሙ ፈራጁ ነፍሳችን እንደፈለገ የሚያደርገው ማን ነው? አላህ Subhanahu Wa Ta'ala ነው። ስለዚህ ለሱ ነፍሳችንን መስጠት የሚለውን ግብ መቅረጽ እንደ አንድ ሐደፍ ነው የሚሆነው። ይሄንን ሐደፍ ወይም ይሄንን ግብ አላማ አድርጎ የሚንቀሳቀስ ሰው ከሌሎቹ ግቦች ጋር የሚያስኬድ ከሆነ በተለይ ناجح ይሆናል። ነባጭሩ ምንድነው? ለአላህ Subhanahu Wa Ta'ala መታዘዝ ለርሱ ብቻ ዝቅ ማለት እርሱ ያላቸው ነገራቶች መንፈጽምና መከልከል የሚለውን ያካተታል። ጀዛከላህ ኸይረን ኡስታዝ። በልሐቂቃ ይሄ በጣም ትልቅ ርዕስና ትልቅ ዓላማ ነው። ራሳችንን ለአላህ Subhanahu Wa Ta'ala አሳልፈን መስጠት ተቆጣጣሪውን አላህ Subhanahu Wa Ta'ala ማድረግ አንዱ ትልቁ ዓላማችን የስልጣና ቦታ የስልጣና ግዜ ነውና ረመዳን ሌላው ማየት የሚገባን ሐቂቀተን አኽላቃችንን ተርቢያ አድርገን አኽላቃችን ሞርደን አስተካክለን ስለነበት የምንወጣው ወር ነው። በአኽላቃችን ላይ የቱን ያክል መስራት አለብን? አኽላቃችን በረመዳን ውስጥ አኽላቅ ረመዳንያ ብቻ እንዳይሆን የረመዳን ስነ ስርዓት ጸባይ ብቻ እንዳይሆን ሲወጣስ እንድንቀጥለው እንዴት ነው በአኽላቃችን ላይ መስራት ያለብን? አኽላቃችንን ማስተካከል ለአኽላቃችን ስርዓት መስጠት ሌላኛው ግብ ነው። ረመዳን አስለን ለተዝኪየተ ነፍስ ነው የመጣው። ነፍስን ለማጥራት አቂዳ ቢሆንም
معاملة به أخلاق به عبادة به هنا مولهم بوسط وقت تتوال لما سألي رمضان وسط ما السادة بيتشال عند سو بيساد براسو رمضان وسط أم يون كليلا كرمضان وشمكم السادة بيتكالك لن نقر قد برمضان وسط رغمه ليلا كبدتها لو مالتنا فإن سابه أحد أو شارتمه فليقول إني صائم قالوا لأي نبي عليه الصلاة والسلام عند سو سربوت كهونا በርሱ ላይ ተሳልቆ ከሆነ እኔ ጾመኛ ነኝ ብሎ ይመልስ አይማለሰው ማለት ነው አይሳደብ እሱ መልሶ ማለት ነው ማናው ይሄ ነው ለዚህ ነው ነብዩ አለይሂ ሰላቱ ወሰለም የጾምን የጾምን ሐቂቃ ተናግሯል ነብዩ አለይሂ ሰላቱ ወሰለም من لم يدع قول الزور والعمل به ودكن ግግረን ያልተወሰው ودክ ተግባራትን ያልተወሰው ليس لله حاج في ان يدع طعامه وشرابه الله سبحانه وتعالى من لم ننتهى اللهم سو مجبون بمتو متطون بمتو الله من لم ننتهى اللهم لذلك حقيقه الصوم اخلاقاتكم سيستكاكل لو لمولا يميشلو ليغني يميشلو لذلك رمضان الوسط وطيتا ما مهون كفلكن اخلاقاتكم باغبابو مامر علبهت معناتها جزاك الله خيرا استاذ نين غبوچاچنن لتملكاچوچاچن باصموتي من نغراچو والله ما استوشانو ፈደክርኑ እንዳስተውሱ እኛም በማስተዋሳችን አጅራ ግንተን እኛም ማስተዋሾች ሆነን እኛም እንድንቀጥልበት ለኛም ማስተዋሻ ነው ሐቂቀተን ሌላው እዚ ላይ አብረን ማየት ያለብን ነገር እንደ ዓላማ ወደ መንገዱ እንዴት እንሂን ዓላማዎችን ፈጽማቸዋለን የሚለውን በአላህ ፍቃድ ቀጣይ ፕሮግራማችን ላይ ነው የምናየው አፈጻጸማቸው ነገር ግን አብረን ማየት ያለብን አሁንም ሙዳወመቱ አላ ጧዓቲላህ በአላህ ትዛዝ ወይም አላህን በመታዘዝ ላይ ራስን ማዘውተርን መለማመድ ኢስቲቃማ የሚባለው ነገር ማለት ነው አሁን ተለማውደን ከለማውዳንም በኋላ እንድንቀጥለው ይሄን ስንዴት ነው እናየው ኢንሻአላህ ረመዳን ዶራን ኮርስ ማለት ነው ዩኒቨርሲቲ ነው አንድ ሰው ከዚያ ዩኒቨርሲቲ ሲወጣ ያንን የተማረው ነገር በሥራ ዓለም ውስጥ ማንጸባረቁ ይገደናም ይሆነው ረመዳን 11 ወር ራስህን የምትጠብቅበት ወር ነውና ነው ስለዚህ እዛ ውስጥ መቅረጽ ካለብን ግብ አንዱ ምንድነው? ባንድ ነገር ላይ ማዘውተርን ራሳችንን ማስለመድ ራሳችንን በዚህ ነገር ላይ የሰለጠነች ነፍስ እንድትሆን ማድረግ የግድ ነው የሚሆነው ነብዩ አለይሂ ሰላቱ ወሰለም احب الاعمال اليه صلوات ربي تسليماته عليه ወደነርሱ ተወዳጅ የሆነ ስራ ምንድነው አንድ ሰው ሙዳዋማ ያደረገበት ያዘውተረበት ነገር ነው وكانت اعماله ديما صلوات ربي تسليماته عليه ነብዩ አለይሂ ሰላቱ ወሰለም ተግባራቸው ቀጣይነት ነበረው ይሄም አንድ ግብ ነው አፎን ኡስታዝ እንግዲህ ሰዓትም ማንሶናል ግዚያችንም እየሄደ ነው እነዚህን አህዳፎቻችን እንዴት እንደምንፈጽማቸው በአላህ ፍቃድ በቀጣይ ፕሮግራማችን እናየው ለዛሬ ግን ለተመልካቾቻችንም ማወቅ የሚገባን ነገሮች ትልቅ ግቦች ዋና ዋና ናቸው ምናልባት የሰሙን ተመልካቾቻችን ሐቂቀተን ሊላህ እነዚህን ብለው አስበንባቸው እነዚህን ዋና ዋና ግቦች ሁላችንም ታሳቢ አድርገናቸው ልንቀመጥ ይገባናል ወከዛሊከ እንዴትን ፈጽማቸው መንገዱ የነዚህን ግቦች ዓላማ አፈጻጸሙን በቀጣይ ፕሮግራም የምናይ ይሆናል የዛሬው ግን كيفه تعيش رمضان رمضان እንዴት ነው የምትኖሪው እንዴት ነው የምኖረው እንዴት ነው የምኖረው የሚለውን ዋና ዋና ዓላማዎችን አውጥተን በዛሬው ፕሮግራማችን በዚህን ጨርሳለን ሳምንት በሌላ ፕሮግራም እስከ በቀጣይ ፕሮግራም እስተምንገናኝ ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ረመዳን ወር ይሁንላችሁ ቁርአን የታላቅነት